ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን ወደ ሰብለ ኩኪንግ ሾው በሰላም መጣችሁ። እቺ ዶሮ ምን ትታረድ አይደለችም ቁላር ስንፈልግ ምን እንጠቀምባት ዶሮ ናት። ኤኒዌይስ ዶሮ መገንጠል ለማትችሉ ለማይታይ ከዚህ በፊት ምናልባት ዩቲዩበሮች ቀርጸውላችሁ ግን በደንብ ማይታይ ሆኖባችሁ ሊሆን ይችላል ብቻ ዛሬ በጥንቃቄ በደንብ እንዲታይ አድርጌ ቆንጆ ቀስ ብዬ አገነጣጠሉን አሳያችኋለሁ። አንድ ጓደኛችን ዶሮ ማትችሉ ብሮ ብዬ በጠራችሁ ቅሪላችኋሉ ብሏችኋልና ብሮ እንዳትባሉ ወንድም ብትሆኑ መስራት እንድትችሉ ዛሬ እንዴት እንደሚገነጠል አሳያችኋለሁ። እቺ ዶሮ ኃይለኛ ናት ትባላለች። እንደዚህ ያረጋች አስቸጋሪኛው ሶሪ ጄን እንዲ አስር ጊዜ ምለው እንዴት እንደምንገነጠል አሳያችኋለሁ። ወደ አገነጣጠሉ ዝም ብለን ቆዳውን ለመቆረጥ ያህል ማለት ነው አጥንቱ ጋር ሳንደርስ ከዛ አንጫጭ ሲምፕል ይሄኛውንም እንደዛው በተመሳሳይ አሁን ቆዳችንን እንልጣለን። አውራጣታችንን ገባ ያረገ እንደዚህ አታችን ነው ቆዳው ላይ ጣታችን ነው ስራውን የሚሰራው። አውራጣታችን በደንብ እየፈለቀቀን ከውስጡ እንድናወጣና በጣም ጥንክር ብሎ ሲዝብል ከኋላ ስፔሻሊ ኋላ ጋር ስንደርስ ትንሽ ይይዛል ጮማ ነገር ስላለው በቢላችን መንገድ መስጠት ነው። አንነካውም ዝም ብለን በጫፉ እንደዚህ ነካ ስናደርገው ራሱ ይላጣል ማለት ነው። እዚች ጋር ስንደርስ አሁንም ጣታችን ሜክ ሹር ገብቶ እንደዚህ መያዝ መላጥ እንድልች እዚህ ጋር ስንደርስ አሁንም ወደ ትከሻው አካባቢ ጋር ስንደርስ ጣታችን እንደዚህ መግባት አለበት። አያችሁት? እንደዚህ ከዛ የዛችሁት ክሽለጥ እዚህ ጋር ስንደርስ ፋት ስላለው ምንድነው እናረጋው በቢላው መንገድ መስጠት ነው። ስጋውን ሳልነካ ጮማው ሙልጭልጭ እንዳያረገኝ ለትንሽ ሰዓት ፍርጅ ውስጥ ከትቼዋለሁ። ጠንከር እንዲልልኝ ጮማው ማለት ነው። ለዛ ነው ያዝ የሚያረገው። አሁንም ጀርባው ላይ ስንደርስ ከቻልን በእጃችን እዚህ በጣታችን ጣታችን ወይ ጥፍር ምናምን ኖሮን የሚያስቸግረን ከሆነ ደግሞ በቢላ መንገድ መስጠት። አሰት በጣም ቀላል ፓርት ፓርቱ ማየት ነው ዋናው። ልክ ትከሻዋ ላይ እንዳረኩት እዚች ጋር ስንደርስ አሁንም ለዚች አድርገን ጣታችንን እናስገባና አያችሁት እንደዚህ ያዛረጋለሁ ግሽለጥ የሚደረገው። አሁንም እዚህ ጋር ስንደርስ እንደዛው ነው የምናረገው። ለመያዝ እንዳይመችን በጣቴ ገፋ አረግና ስፔስ ይሰጠኛል እንደዚህ ያዛረጋለሁ ግሽለጥ። አሁን እዚህ ጋር ስንደርስ መጀመሪያ ስራችን ይሄንን ታፋ ፍልቅቅ ወደ ኋላ እናረጋለን። ከዛ ወደ ኋላ ስንፈለቅቀው እስኪ ራሱ ፓርት ይሰጠናል። አያችሁት? ራሱ ፓርት ሰጥቶናል። ቢላችንን ያዛርገን ፍቅ ራሱ ፍልቅቅ ይላል። ትንሽ መንገድ ከሰጠነው በኋላ በእጃችን ይዘን ላጥ አሁንም በእጃችን ይዘን ላጥ። ይሄ የፋርም ዶሮ ስለሆነ ትንሽ ጠንከር ያለ ነው። ይሄ ነው ዋናው ነገር። እዚህ ጋር ነው መላላጫው ጋር ስንደርስ ነው ትከሻዋ ጋር እንደዚህ ስናያት እንደዚህ ስናረጋት አያችሁት? እንዲህ ያስታውቃል።
በጣቴ የረቀው እንዲ እንዲ ያረጋሉ ያስታውቃል እዛች ቦታ ላይ ይዝና ስጋው እዚህ ጋር በጣም ሴንሲቲቭ ነው ስጋው ቢ ኬርፉል መጀመሪያ እዚህ ጋር ያለችውን ጅማት መበጠስ መቻላችንን ማለት ነው አያችሁ ታውን እኔ እቺ ናት ጅማቷ እቺ ጅማት አትለቅም እሷን ለማስለቀቅ እቺ ጅማት በአያችሁት ይሄ ከዚች ጋር የምታያይዘው ጅማቷ ናት እነዚህ ሁለቱ ጅማቶች ካልተበጠሱ ይሄ ቦጫጨቅባችኋል ሜክ ሹር እቺን በቢላ መበጠስ መቻላችሁ ከዛ በኋላ ጣታችሁ ነው ስራውን የሚሰራው አያችሁት ምክንያቱም ይሄች የመላላጫ በጣም ስጋው በጣም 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 ስስ ነው ስለዚህ ከዚህ ጋር የምትጨርሱትን ነገር መጨረስ ይሄ ጅማት ነገር የሚይዛቸውን ነገሮች መጨረስ መቻል ይወላችሁ አይ አንድ ሁለት ሶስት አሁን ሶስተኛው ነው ይሄ ሲበጠስ ማለት ነው ከዛ ይሄ መጀመሪያ እንዳይበላሽባችሁ በጣታችሁ ቦታውን መስጠት ከዛ ይዝና ሲ ሲ ያችሁት አንድም ነገር አልተቆረሰም ሲወጣ ይሄ ፓርት ስለሆነ ነው ተጠንቀቁ ያልኩት ለዚህ ነው አሁን ሁለተኛው መላላጫ አሁንም ደግሜ ሳሳያችሁ በረንብ ይገባችኋል መጀመሪያ እንደዚህ አርጌ አየዋለሁ ቦታው ስጋውን እንዳልቆርጠው ማለት ነው አንዴ ስጋውን ከቆረጣችሁት ያው ስለማይችል እዚህ ሀገር እንትን ዶሮ ብጥስስ ብጥስጥስ ይላል ስለዚህ አሁን እኔ ይወለ እንደዚህ አገኘሁት ቦታው ሰው ቦታ ላይ ነው ሄጄ በቢላዋ ፍልግ አርጌ አገኛታለሁ አያችሁት ይሄ በጣም ጠንካራ ነው ጅማቱ አያያችሁት በረም ሲ በቢላ ራሱ በረም ሻርፕ የሆነ ቢላ መሆን አለበት እንትኑን ጅማቱን ሳትቆርጡት እንዳትታገሉት ይበጣጥሰዋል ስለዚህ መጀመሪያ አሁንም የፈለጋችሁ ጫፉን የቢላውን ጫፍ ያስገባችሁ ታሰት አሁን አለቀ ከዛ እንደነገርኳችሁ በጣታችሁ መግባት ነው ከዛ ያዝ አርገን ፍልቅቅ ሲ መላላጫውን ማይነካ ቅርጹን እንደጠበቀ ይሄው ከፊቱም እንደዚሁ እንዳለ በረም ብን ያነሳውት ሁለተኛው እዚህ ጋር ያው ይሄ ቀላል ከኋላ አጥንቱ አለ ይታያል ካልሆነ አፈለግ ነው በጣታችሁ እንደቀደሙ ከኋላ እንደዚህ ጀርባው ላይ ያለውን ማቀፊያውን በቢላው ከዛ በጉሮሮና በእንትኑ መሐከል ገብታችሁ መፈልቀቅ ያችሁት መላላጫው ፈረሰኛው ምንም ነገር ሳይሆን ማለት ነው አሁን ጉሮሮ ጋር ነው የምንሄደው ማለት ነው ከጉሮሮ በፊት ይሄንን በጣታችን ሳምባውን እንደዚህ ያው እኔ ሁሉንም ላሳያችሁ ብዬ ነው እንጂ ይሄ ፓርት ምኑንም አልፈልገውም እኔ ያው ብዙም ስጋ ስለሌለው ማድከም ነው ራስን ብዬ ስለማስብ እንደዚህ እንደላሉ ግን ራሱ ፍልቅቅ ይላል እዛ እዚህ ጋር አያችሁት ይሄ ራሱ ቦታ አለው ያስታውቃል መስበር ነው ይሄ ለብቻ ማውጣት ነው ይሄንን እዚህ ጋር ስንደርስ እችን
ጣታችን እንደዚህ ካረጋት በኋላ በዚህ በጣታችን ይዛል ስብር አሁንም ይሄን በዚህ በጣታችን ይዘን ስብር አለቀ ማለት ነው። እዚህ ጋር ይቀረን ስራ አለ ታፋውና ከታፋው ጋር የተያያዘው መለየት። አሁንም ልክ እንደዛው ነው። መጀመሪያ ስጋውን ነው አጥንቱ ጋር ሳልደርስ ስጋውን አቋዋለው ፓርቱን እንደዚህ እንደዚህ ስናረገው መገጣጠሚያ የሆነ ፓርት ላይ እሱ ላይ ቢላው ማሳረፍ ነው። ከዛ በጂ ሲ ራሱ ወጥት ይላል። አጥንቱን ከጨረስን ሰብረን ከዛ በኋላ በመካከሉ ምንም አጥንት ስለሌለ ይሄንን ይሄ አይገባም ይገባው ይሄ ብቻ ነው። ስለዚህ ይሄንን ኦኬ አሁንም እንደዛው ያጡት ሁሉም ፓርት አለው። ያው የሚንቀሳቀስበት ይሄ ጆይን የሚያረግበት ነገር መለየት ነው። አሁን ይሄ እዛው ዙሪያ ላይ ያለ ግዝግዝ ቆዳው ሌላው ስራ የእጃችሁ ነው የሚሆነው። የቢላው ስራ ቆዳው ለእናንተ መቆረጥ ብቻ ነው። ይሄም ያው ይፈለቀቃል እንደዚህ ጫን ስትሉት ስብር ይላል። ከዛ ለሁለት ተከፍሎ እንደዚሁ አይደለም ይገባው ይሄ እንደዚህ ይከፈላል ለሁለት። ይሄው እንደዚህ ጨርሰናል። እንደዚህ አርገን አዘጋጅተናል። መላላጫ ፈረሰኛ ታፋ ይሄ አይ ዶንት ኖ ይሄኛው አላቀውም እንደሚባል በአማርኛ በእንግሊዘኛ ግን ጽፍላችኋለሁ። እዚህ ጋር ክንፍ አለን። እዚህ ጋር ይሄ አጥንቱ ጀርባው አለን። እዚህ ጋር ጉሮሮ አለን። እዚህ ጋር ጉበት አለን። እዚህ ጋር መቋደሻ አለን። እንደዚህ ይሄንን ይመስላል። አይ ሆፕ በደንብ አርግ ኤክስፕሌን አርግላችኋለሁ። በደንብ ይታያችኋል ማረጋቸው ነገሮች። መልካም ጊዜ መልካም ቆይታ። ደህና ሁኑ።